ተመልሰናል። በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋገጠም። ተጠርጣሪው ይህንን ተልእኮ የሰጡኝ ሰዎች ድርጊቱን መፈጸምህን በሚስጥር የማትይዘው ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦች በቂ ጥበቃ እንዲደረግላቸውና የኔም ጉዳይ በፍጥነት እልባት እንዲያገኝልኝ በማለት ለፍርድ ቤቱ አመላክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አልወለቀም፣ ክስ እስኪመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታ አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮ መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል ስለመሆኑ ችሎቱ ገልጿል። ፖሊስ ከጥላሁን ያሜ ጋር በግብረ አበርነት ተጠርጥሮ በችሎቱ የቀረበው አብዲ አለማየሁ ተመሳሳይ ቅሬታ ማንሳቱን ተከትሎ ሁለቱም ተጠርጣሪዎች የፀሐይ ብርሃን ስለማግኘታቸው አስረድተዋል። መርማሪ ፖሊስ በዛሬው ቀጠረው ጥላሁን ያሚ የተባለው ተጠርጣሪ የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተው የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳ ብሏል ችሎቱ። ፖሊስ ባለፈው የተሰጠው የጊዜ ቀጠሮ ያከናወነውን የምርመራ ስራ ያደመጠው ፍርድ ቤቱም በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላትን በቁጥጥር ስር ለማዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከጠየቀው 14 ቀናት ተጨማሪ የምርመራ ጊዜ ፍርድ ቤቱ 11 ቀናትን ፈቅዷል። ፍርድ ቤቱ ውሳኔውን ለመጠባበቅ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ መያዙን ሪፖርተራችን ጥላሁን ካሳ ዘግቧል። በሌላ ዜና የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የድምፃዊ ሀጫሉ ሁንዴሳን አስከሬን ወደ አምቦ እንዳይሄድ ከነ አቶ ጀዋር መሐመድ ጋር በጋራ ተንቀሳቅሷል የተባሉ ተጠርጣሪዎች ላይ ፖሊስ ከጠየቀው 14 ቀን የምርመራ ጊዜ ለመጨረሻ ጊዜ በማለት 12 ቀናትን ፈቀደም። ተጠርጣሪዎች አዲሱ ቶሎሳ፣ ደስታ ሽኩር፣ ጥላሁን ለታም፣ አበራ ሁንዴ፣ መስተዋሪ ዳደም፣ አረፋት አቡበከር፣ አማን ቃሎ፣ ሱልጣን በዲያ፣ ውቢ ቡርቃ፣ ሀቢቢ ሳፈው፣ ጉቱ ሙሊሳ፣ ሲሳይ በቀለ፣ ሮባ አዳን እና ጉልማ ከፈና ናቸው። እንደ ፖሊስ የምርመራ መዝገብ ሁሉም ተጠርጣሪዎች በቁጥጥር ስር የዋሉት የሟች አስክሬን ወደ አምቦ ሳይደርስ አዲስ አበባ ተመልሶም ወደ ኦሮሚያ ብልጽግና ፓርቲ ጽህፈት ቤት ይዘው ሲገቡ እየተገኙ ናቸው ብሏል። ከነ አቶ ጀዋር መሐመድ ጋር በመሆን አስክሬኑ ወደ አዲስ አበባ ተመልሶ 10 ቀን ተለቅሶ የሚኒሊክን ሐውልት በማፍረስ ቤተ መንግስቱን መቆጣጠር የሚለውን ዓላማ ሲያራምዱ የተገኙ መሆናቸውን ጠቅሷል ፖሊስ በምርመራ መዝገቡ። ከተጠርጣሪዎቹ ሲሳይ በቀለ የተባለው ሟች ዘመዴ ነው፣ ለቅሶ ልደርስ ሄጄ አስክሬኑ ወደ አዲስ አበባ ሲመለስ አብሬ ተመልሼ ከኦሮሚያ ብልጽግና ፓርቲ ጽህፈት ቤት ተያዝኩ እንጂ የፈጸምኩት ጥፋት የለም፣ የዋስትና መብቴ ይጠበቅልኝ በማለት አመላክቷል። ሌላኛው ዋቢ ቡርቃ የተባለው ተጠርጣሪ ያጠፋው ጥፋት እንደሌለና የዩኒቨርሲቲ ተማሪ እንደመሆኑ መጠን የነገ ተስፋዬን በማየት ፍርድ ቤቱ የዋስትና መብቴን ይጠብቅልኝ ሲል አመልክቷል። በስር ሆኖ በኮሮና ቫይረስ ተይዞ 15 ቀናትን በኤካ ኮተቤ ሆስፒታል ሲታከም ህመሙን ተገንዝቦ እንደ ታካሚ ሳይሆን እንደ እስረኛ ሆኖ 15 ቀናትን በመጥፎ ሁናቴ ማሳለፉን ለችሎቱ ገልጧል። ጠበቆችም እንዲሁ የተጠርጣሪዎች የግል ጥፋት ተለይቶ አልተቀመጠም፣ ያጠፉት ጥፋትም የለም፣ በዚህ ዋስትና መብታቸው እንዲጠበቅላቸው ጠይቀዋል። የምርመራ ቡድን የሰጠውን ምላሽ ተከትሎ ፍርድ ቤቱ ተፈጸመ ከተባለ ወንጀል ስፋት አንጻር የተጠየቀውን የዋስትና ጥያቄ አልተቀበለውም። የፖሊስን የምርመራ መዝገብ እየተመለከተ መሆኑን በመጥቀስ ፖሊስ ከጠየቀው 14 ቀናት የምርመራ ጊዜ 12 ቀናትን ለመጨረሻ በማለት ፈቅዷል። ወቢ ቡርቃ የተባለው ተጠርጣሪ በኤካ ሆስፒታል የኮሮና ቫይረስ ህመምተኛ ሆኖ የቆየበትን ሁኔታ ሆስፒታሉ በጽሁፍ እንዲያስረዳም አዟል። ውጤቱን ለመጠባበቅም ለነሐሴ 13 ቀን 2012 ዓ.ም ተለዋጭ ቀጠሮ ስለመያዙ ባልደረባችን ጥላሁን ካሳ ዘግቧል። ይህ በእንዲህ እንዳለ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛው የወንጀል ችሎት የአቶ እስክንድር ነጋን የዋስትና ጥያቄን ውድቅ አደረገው። ችሎቱ ፖሊስ በተጠረጠረው ላይ ያቀረበው ተጨማሪ የምርመራ ጊዜ ጥያቄ አልተቀበልኩም ብሏል። ጥላሁን ካሳ ችሎቱን ተከታትሎ ተከታዩን ዘገባ አጠናቅሯል።
የድምጻዊ ሀጫሉ ሞት ተከትሎ በአዲስ አበባ ከተማ ከነበረ ሁከትና ብጥብጥ ጋር ተያይዞ በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር በዋሉ አቶ እስክንድር ነጋ ላይ የፖሊስ የምርመራ ቡድን ከፍርድ ቤት በሚሰጠው ጊዜ የምርመራ ስራዎችን ሲያከናውን ቆይቷል። የብሔርና የሃይማኖት ግጭት እንዲቀሰቀስ አድርገዋል። ህገወጥ ቡድን አደራጅቷል። ከዚህ መነሻነትም በዚህ ቡድን የ14 ሰዎች ህይወት ጠፍቷል፣ ንብረት ወድሟል የሚሉት ፖሊስ ግለሰቡን ጠርጥሬያቸዋለሁ ካላቸው ወንጀሎች ተጠቃሾች ናቸው። የምርመራ ቡድኑ በተሰጠው የምርመራ ጊዜ የ37 ምስክሮችን ቃል መቀበሉን በሁከቱ ህይወታቸው ካለፈ 14 ሰዎች የአምስቱን የአስክሬን ምርመራ ውጤት ከቅዱስ ጳውሎስ ሚሌ ሜዲካል ኮሌጅ መቀበሉን ነው ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ያቀረበው። በውከት ብጥብጡ በአዲስ አበባ የወደመ ንብረት ግምትን በተመለከተ የሰነድ ማስረጃ ከሚመለከተው ተቋም መቀበሉንም ቡድኑ ለችሎቱ አስረድቷል። ለቀሪ የሰው ምስክሮች ሰነድ ማሰባሰብና ተያያዥ የምርመራ ስራዎች ከተፈጸመ ወንጀል ስፋትና ውስብስብነት አንጻር ተጨማሪ 14 ቀን እንዲፈቀድለት ቡድኑ አመልክቷል። የጠርጣሪ ጠበቆችም እንዲሹ የምርመራ ቡድኑ የበርካታ ምስክሮችን ቃል ተቀብሏል። በዚህም ምርመራው መጠናቀቁን ያመላክታል ብለዋል። ሌሎች አጠፉ በተባሉ የሰው ህይወት ደንበኛችን በእስር ሆነው የጊዜ ቀጠሮ መጠየቁ ከህግ ውጭ በመሆኑ ፍርድ ቤቱ ይህንን ከግምት ውስጥ በማስገባት የዋስትና መብታቸው እንዲጠበቁ ማለት አመልክተዋል። የምርመራ ቡድኑ በበኩሉ 37 የሰው ምስክር ተቀብለናል ማለት ምርመራው ተጠናቀቀ ተብሎ ሊወሰድ አይገባም የሚል የመከራከሪያ ነጥብ አንስቷል። ተጠርጣሪው ባደራጁት ቡድን ከጠፋው የሰው ህይወት አንጻር ብሎም ከወደመው ንብረት ጋር በተያያዘ ወንጀሉ ሰፊ መሆኑን ስለሚያመለክት ችሎቱ የጠበቆችን መከራከሪያ ሀሳብና የዋስትና ጥያቄ ውድቅ ያድርግ በማለት ቡድኑ አመልክቷል። የግራ ቀኙን ክርክር የሰማው ችሎቱ ፖሊስ በሚሰጡ የጊዜ ቀጠሮ የሚያካሄዱን የምርመራ መዝገብ ሲመረምር መቆየቱና ሂደቱም ተአማኒ መሆኑን ገልጿል። ይሁንና አብዛኛው የምርመራ ስራዎች ከመከናወናቸው ጋር ተያይዞ ፖሊስ በተጠርጣሪው ላይ የጠየቀውን የ14 ቀን የተጨማሪ ጊዜ አልተቀበልኩም ብሏል ፍርድ ቤቱ። ነገር ግን ተጠርጣሪው የተጠረጠሩበት ወንጀል ሞት ያስከተለ በመሆኑ ክስ ተመስርቶባቸው ጥፋተኛ ሆነው ቢገኙ ከ15 ዓመት በላይ ሊያስቀጣቸው ስለሚችል የህጉን ክልከላ በመጥቀስ የዋስትና ይፈቀደልን ጥያቄያቸውን ውድቅ አድርጓል ፍርድ ቤቱ። በሌላ በኩል ጠቅላይ አቃቤ ሕግ አቶ እስክንድር ነጋ ላይ ቀዳሚ ምርመራ ፋይል እንዲከፈት በህጉ መሰረት ስለወሰንኩ ትእዛዝ ይሰጥልኝ በማለት አመልክቷል። ችሎቱ በዚህ አቤቱታ ላይ ትእዛዝ ለመስጠት ለነሐሴ 5 2012 ዓ.ም ተለዋጭ ቀጠሮ ይዟል። በዚህ የቀጠሮ ቀን አቃቤ ሕግ ለቀዳሚ ምርመራ ችሎት ምስክሮች የተካተቱበትን አቤቱታ ለችሎቱ እንዲያቀርብም ብሏል። የተጠርጣሪ ጠበቆችን በዚሁ ቀጠሮ በአቃቤ ሕግ አቤቱታ ላይ የሚያቀርቡት መቃወሚያ የሚኖር ከሆነም ይሰማል ብሏል ችሎቱም። ይህ እስከሚሆን ድረስ ተጠርጣሪው አቶ እስክንድር ነጋ በፖሊስ ማረፊያ ይቆይ ብሏል። ባገኘነው መረጃ መሰረት አቃቤ ከአቶ እስክንድር ነጋ ጋር ስንታየው ቸኮልና ቀለብ ስዩምን በቀዳሚ ምርመራ ፋይል ያካትታቸዋል። ተመልሰናል። በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋገጠም። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱን መፈጸምህን በሚስጥር የማትይዘው ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦች በቂ ጥበቃ እንዲደረግላቸውና የኔም ጉዳይ በፍጥነት እልባት እንዲያገኝልኝ በማለት ለፍርድ ቤቱ አመላክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አልወለቀም፣ ክስ እስኪመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታ አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮ መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል ስለመሆኑ ችሎቱ ገልጿል። ፖሊስ ከጥላሁን ያሚ ጋር በግብረ አበርነት ተጠርጥሮ በችሎቱ የቀረበው አብዲ አለማየሁ ተመሳሳይ ቅሬታ ማንሳቱን ተከትሎ ሁለቱም ተጠርጣሪዎች የፀሐይ ብርሃን ስለማግኘታቸው አስረድተዋል። መርማሪ ፖሊስ በዛሬው ቀጠረው ጥላሁን ያሚ የተባለው ተጠርጣሪ የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተው የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳ ብሏል ችሎቱ። ፖሊስ ባለፈው የተሰጠው የጊዜ ቀጠሮ ያከናወነውን የምርመራ ስራ ያደመጠው ፍርድ ቤቱም በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላትን በቁጥጥር ስር ለማዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከጠየቀው 14 ቀናት ተጨማሪ የምርመራ ጊዜ ፍርድ ቤቱ 11 ቀናትን ፈቅዷል። ፍርድ ቤቱ ውሳኔውን ለመጠባበቅ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ መያዙን ሪፖርተራችን ጥላሁን ካሳ ዘግቧል። በሌላ ዜና የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት የድምጻይ ሀጫሉ ሁንዴሳን አስከሬን ወደ አምቦ እንዳይሄድ ከነ አቶ ጀዋር መሐመድ ጋር
በጋራ ተንቀሳቅሷል የተባሉ ተጠርጣሪዎች ላይ ፖሊስ ከጠየቀው 14 ቀን የምርመራ ጊዜ